የቴሌቪዥን ዙሪያ ሳየው በሚሰጣቸው ስልጠናና መመሪያ መሰረት በተሻለ ሁኔታ እንደሚይዟቸው አስተዋጽኦአቸውም ፍላጎታቸውም የተሻለ እንደሆነ በርግጥ ከወንዱ እኩል ይሆናሉ ብለን ባንገምትም የተሻለ አስተዋጽኦ እንዳላቸው እናያለን። እኔ በራሴ ማለት ነው ከቴሌቪዥንም ከሁሉም ነገር ማየው የተሻለ በአመጋገብም ባያያዝም በትጋትም ሴቶች ትንሽ ለውጥ አላቸው ብዬ ነው የማስበው። መቼም አንድ ስራ ስትሰሪው ዶሮቹን በማርባት ያገኘው እርካታ አንድ ነገር ውጤታማ ወይ ስኬታማ ለመሆን ስትሞክሪው ከምታዩ ለውጥ የተነሳ እርካታ ይኖረኛል። ሳያቸውም ተስፈኛ ነኝ። ወደፊትም በነሱ ምን ያህል እንደምለወጥ አውቃለሁ፣ የእግዚአብሔር ፍቃድ ከሆነ ማለት ነው። ዶሮቼን በግቢ ውስጥ ሳይ አሁን ብከፍታቸው መሀል ነው ልክ ልጅ እናቷ ከውጭ ስትመጣላት እንዴት እንደምትሆን እንደዛ ነው የሚሆኑት። ሴትዮዋ እንደገለጸችው ከሆነ የሴቶች ጣፋጭነት፣ ሴት ሁለገብ ናት፣ እናትም ነች፣ ቤትም ናት፣ ሁለ ነገር ነች፣ ኑሮ ነች። እናት ወይም ሴት ከሌለች መኖር የለም። ስለዚህ ያን በተመለከተ ነው። ዶሮም ደግሞ የተለየ ጣዕም ያላት ናት። በሁለ ነገሯ አስተዋጽኦ እጅግ ጥሩ ውጤታማ የሆነ ስለሆነ የመጨረሻ ዶሮ ሸጥ ያው ትልልቅ ስለነበሩ ለቤት ያስቀረውትን አስቀረው ሶስት ዶሮ ሸጥኩኝ። ግን ዶሮችን ሽጬ ማጥፋት ስላልነበረብኝ አለችኛውንም የዳቦ መጋገሪያ 550 ይገዛዋል 50 ብር ደግሞ ለባሌ ካርድ ሞላለት። ሶስቱን ስሸጥ አንዱን ለእንቁጣጣሽ አጣፍጠን በልተናታ። ስለዚህ በልቻትም አለው እየተጠቀምኩበትም ነው። እነዛ ተሽጠዋል አይደል? ያ ብር ቢጠፋ ጠፍቶ ነበር። ግን ዳቦ አሁንም ዳቦ በምፈልግ ሰዓት እጋግራለሁ። እየጠቀሙኝ ነው ማለት ነው። አሁን ስምንቱ ዶሮች እያሉ በሳምንት እንዳልኳቸው ሱቅ አስረክባለሁ። በቃ ስኳር ስጭኝ ብዬ ዘናብ ያመጣለሁ፣ ዘይት አመጣለሁ። ከዛ በተረፈ ያለኝን ለዶሮች ቀለብ አረጋለሁ። በጣም ብዙ ነገር አለ። ከፍም ያሉ ስለሆነ የሚሆን እንደገና ደግሞ የሚሄድበት ቦታ ተከትለው ልብሴ ምናምን ይዛሉ። ጥሩ ጸባይ ነው ያላቸው። እኔ እንደ ልጆቼ ነው የማያቸው። በቃ እንደ ልጆቼ። ያው መጀመሪያ ጫጩት ናቸው ሲሰጠን፣ ወፍ ነው የሚያክሉት። ወይ ያድጋሉ ወይ ይሞታሉ እየተባለ ነው። እኛም ያው ተስፋ ለመቁረጥ ወሰድ ናቸው። ምግብ አይበሉ ቆዳ የላቸው። ስንዴ እየወቀጥን ምናምን ነው የሰጠናቸው። ደግሞ ከነሱም የሞተው ሞቶ እነዚህ ተርፈው ዛሬ ለአይን ሲታዩ ያው የአይን ማረፊያ ናቸው። እንቁላል ይጥላሉ። ወንዶች አሉ፣ ሽጡ ተብለናል። ብንሸጣቸው ደግሞ ገንዘብ ናቸው። ያው እነዚህም ዶሮዎች ደግሞ ሴቶቹ አሁን እንቁላል መጣል ጀምረዋል። የራሳቸውን ወጪ ራሳቸው ችለውልናል ማለት ነው። ያለኛ ውጤታማ ነው። ከትንሽ ነገር ተነስቶ ወደ ትልቅ ማለት ይህን ያህል ነው። በዚህ እንረካለን። ብዙ ዶሮዎች ቢኖሩኝ ደግሞ እድገትም ይኖራቸዋል፣ ውጤትም ይኖራቸዋል። ይበዛሉ አይደል? ያው ውጤታቸውን እየሸጥኩ የሆነ ነገር ላይ ማዋል እፈልጋለሁ፣ ውጤታማ ለመሆን ማለት ሰርቶ ሽጦ ብቻ ለእነሱ ቀለብ አይደለም። እነዚህ ወደ ብር ሲለወጥ የሆነ ደግሞ በእነሱ ተለውጬ ሱቅም ይሁን ማንኛውንም ነገር ገንዘብ አግኝቼ መስራት እፈልጋለሁ። ያሉኝ እነሱ ስለሆነ እድሌ እነሱን መንከባከብ ነው ድርሻዬ። ያው እስካለው ቤት ውስጥ ስለሌላ ስራ የለኝም የሚጋራኝ። ስለዚህ ያው ከነሱ ጋር እነሱን ስራ ብዬ እስከያዝኩ ድረስ ያው በእነሱ ውጤታማ ሆናለሁ ከአላህ ጋር። አዲስ ለሚያረቡ ሰዎች አሁን ምክር የምሰጣቸው ቤታቸውን አጽዱ፣ ምግባቸውን በትክክሉ በሰዓቱ ስጡ፣ ውሃ እንዳያጡ፣ ቤታቸው በደንብ እንዲጸዳ፣ በሽታ እንዳይመጣባቸው ደግሞ መድኃኒት እንዲገዙ ይህንም መክራቸዋለሁ። ዶሮ ሲያታልሉ በመጫኛ ጣሉ ምናምን እንደዛ የሚባል ነገር እሰማለሁኝ።